የበረሃ ወፍ ነኝ ማረፊያ ጥር የሌለኝ መድረሻ እንደሌለው ባዕድ እየዞርኩኝ በየሰው ቀዬ ክንፌን ያረገፍኩኝ ወገን በሌለበት የሚከተል ዳና ከሰማይ ከፍ ብሎ ጥላዬ ሲጠፋ ሁሌ መንገደኛ አላሚ ተስፈኛ በህቡ በራሪ ባህር ማዶ አዳሪ ክንፌ ይሸከማል ለፍቅር ይከንፋል ከምድር ከፍ አርጎ ለሰማይ ያቀርባል ዓለምን ያሳያል ተጠሪ ከሰማ በድቅድቅ ጨለማ ብርሃነ ሻማ ወፍ ነኝ የበረሃ ንጋቱን አብሳሪ ቀለ ከዳው ሁሉ ኗሪና ኗሪ ወፍ ነኝ የበረሃ በራሪ እንደነስር ለቅሜ የማደል ፍቅርን የምዘምር ያደኩባት የሳር ጎጆ የሚታየኝ ጭሷ ጎልቶ ከድካም እንዳላርፍ በሐሳብ ይመጣል ትዝታን ጠቅልሎ የማምዬ እንጀራ መዓዛና ቃና የፏፏቴው ፍጭት የአዋፋት ዝማሬው የማታው ጨለማ በኩራዝ ብርሃን ሲሻገር ናፈቀኝ ያ የልጅነት የፍቅርና የሰላም መንደር ማሳው እንስሳቱ እንዝርትና ደጋን በጨሌበት ተለቅልቆ የተዋበው ግገን ከባጥ ላይ የተሰቀለው የዘር ፍሬ ክረምቱን ጠብቆ የሚዘራው ገበሬ ጋራ ሸንተረሩ ሲያሸበርቅ ባደይ አበባ ትዝ የሚለኝ እሸት አገዳ ስንበላ ሲከበር አውደ ዓመቱ ሲጠራራ ጎረቤቱ ሳይገድበው ዘር ቀለምና ሃይማኖቱ የሚቃኘኝ ቀየ መንደር የሚያጽናናኝ መስጅድ ደብር የበረሃ ወፍ ነኝ እርግብ የማለዳ አፍንጫ ሲነካ አይኔ የሚያነባ ክራሩ ሲገረፍ ወዴ የሚባባ ዋሽንቱ ሲነፋ የሚንሰፈሰፍ አንጀቴ የሚናፍቀኝ የከንፈር ወዳጄ የበረሃ ወፍ ነኝ ቀን ተሌት በራሪ ጥበብ እንደንጀራ ከመጥበህ ጋጋሪ ሰርክ ሀገር ናፋቂ በስሟ የምምል ሲያጠቋት የምፎክር ለባንዲራዋ የምንዘረዘር የምመኝላት ከጠባቧ ክፍሌ በትልቁ ምስል ማዳት የጣለበት የፊቴ ገጽታ እሷን የሚመስል ያዛልኩኝ በድካም እያረርኩ የምስቅ በህመም የማክም ብራንድ የማያቀኝ ፋሽኑ የሚያልፈኝ ሳለብስ ሽቅርቅር ሳልኳል የማመር በተሰጠኝ የምኮራ አመስጋኝ ተፈጥሮን ለአውደ ዓመት የምለው የለኝ ያዘቦት ቀን ያነጠስኩ ለታ ባይሉኝም ይማረሽ ቃል የማይታጠፍ ገጥሜ የማልሸሽ ነኝ የበረሃ ወፍ ልቤ በቃኛ ይል አይቶና ገምቶ ጆሮ ያስችለው የሰው ሲቃ ሰምቶ ራሴ ነኝ በዳይ እኔ ለኔ ያልሆንኩ ያገዳ ጎጆዬን ያልማገርኩ በሰው ፊት ወላፈን ተቀቅዬ የበሰልኩ የበረሃ ወፍ ነኝ ካፌ ላይ ነጥዬ የማጎርስ ለአፍ መቅኔ ሲንጠፈጠፍ እግርም ሲንሻፈፍ እጅ ይዘው ሲያጣ ቁጥቋጦና ጣራ ላባዬ ቢረግፍ ቢያቅተኝ በረራ ባለራስ አንገት አልባ ምን ወፍ ነሽ አለኛ ግደለም እይታና ልሻም አይንክ አጣቻለ ግደለም ምርኩዝ አልጠይቅም ለኔ ቆራጭ እንጂ የሚያበጃጅ የለም ዘመን ተገላብጦ ቢዛባ ኑሮዬ አልወቅስም አልከስም አይቀሰር ጣቴ ድሮም ለዚህች ዓለም አሳዳሪዋ እንጂ አዳሪ አልነበርኩም አንገት ለሽንገላ ለክፉ አልደፋሁም ድሮም ለዚህች ዓለም አሳዳሪዋ እንጂ አዳሪ አልነበርኩም አንገት ለሽንገላ ለክፉ አልደፋሁም አልነበረ ድሮ ሰው ለምን ይሄዳል ምን ነበር ታገሩ ዙሪያው ገደል ሲሆን ለካስ ሲቸገሩ እጅግር እያለው በችግር አይሞትም የሰው ልጅ ሲከፋው ይሰደዳል የትም የሰው ልጅ ሲከፋው ይሰደዳል የትም በጫካ በረሃው ውሃ እየተጠማ አቋርጦት ይሄዳል ድቅድቁን ጨለማ አቋርጦት ይሄዳል ድቅድቁን ጨለማ ተከንፈር ያኑሬ ዋሽንቴን ብነፋው የወዲያጀ ዘመድ ብሶብኝ ትዝታው እንባ እየቀደመኝ ከንፈሬን መጥጨው ዙሬ እስተምመለስ ሀርኩኝ ሁሉን ትቼው እስከሚያልፍ ያለፋል የችግር አባዜ ታገር ያሰደርከኝ አንተ ክፉ ጊዜ ታገር ያሰደርከኝ አንተ ክፉ ጊዜ ራስሽን አጥፊ እያለኝ ስራም ለቅቅ ያለው ምንም ለውጥ የለም ሞት እያለኝ ነው በቶሎ ምክርሽን ፈልጋለሁ በማርያም ትላለች።
የምሬን ነው። ይሄ የጻፈችውን ነው ያነበብኩት። የላይኛው የሌላ ልጅ ነው፣ ነገ የሚነበብ ነው። እና አንድ ነገር ማለት የምፈልገው እዚህ ጋር በጣም ብዙ ሰዎች ሞትን እንደ ቀልድ እያያችሁ ሞትን እንደ ቀልድ እየቀለዳችሁበት፣ ነገር ግን ከእለት እለት ያንን ነገር ባሰባችሁት ቁጥር ልብ ያሰበውን አይምሮ ይተገብራል፣ አይምሮ ያሰበውን የተገበረውን እጅ ይፈጽማል። ይህም ማወቅ አለባችሁ። መጥፎን ነገር ሲጀመር ወደ ልባችሁ ወደ ቀልባችሁ ማስገባት የለባችሁም። ስለዚህ አሁን እዚህ ጋር በጣም ብዙ ሰዎች ፍቅረኛዬ ከርታኛለች፣ ራሴን ላጠፋ ነው፣ ፍቅረኛዬ ከርቶኛል፣ ራሴን ላጠፋ ነው፣ ባሌ ከርቶኛል፣ ራሴን ላጠፋ ነው። በመጀመሪያ አንድ ሰው እናንተ ህይወት ውስጥ ገብቶ ፈጣሪ ያንን ሰው በምንም ይሁን በምንም ምክንያት ከእናንተ ህይወት ሲያወጣ ምክንያት አለው። ለኔ የማይጠቅመኝ ሰው ከኔ ህይወት ስለወጣ እጅግ በጣም ደስ ነው የሚለኝ። አንድም ቅር አይለኝም። እንደውም እንደኔ ደስተኛ የለም። ምክንያቱም ለእናንተ የማይጠቅም ሰው ከእናንተ ህይወት ስለወጣ ደስተኛ ልትሆኑ እንጂ የሚገባው እንዴት ህይወታችሁን ልታጡ፣ ለህይወታችሁ ዋጋ ሳትሰጡ ራሳችሁን ለማጥፋት ትወሳወሳላችሁ። እኔ በፊትም ብየዋለሁኝ፣ የሰው ልጅ ራሱን የማጥፋት ስልጣን የለውም። የሰው ልጅ ራሱን ማጥፋትም የለበትም። ምድር ላይ ያለው ቅጣት አንሶን የሰማይ ቤት ቅጣታችንን አናብዛ፣ ተጠንቀቁ። በቀልድም ቢሆን ራስን ማጥፋት፣ ይሄ መጥፎ ነገር የሚወሰውሱ ነገሮችን ሰይጣን ወደዛው ነው የሚገፋፋችሁ። ለሰይጣን በር የምትሰጡበትን፣ ለሰይጣን በር የምትከፍቱበትን ለምን ጸሎት አታደርጉም? ለምን ዱዓ አታደርጉም? ለምንድን ነው ወደ ፈጣሪያችሁ የማትቀርቡት? እንደዚህ አይነት ስሜት ሲሰማችሁ፣ እንደዚህ አይነት ነገር በልቦናችሁ ሲመጣ፣ ክርስቲያን ከሆናችሁ በስማን ብላችሁ አማትባችሁ፣ ሙስሊሞች ከሆናችሁ አውዙ ቢላ ብላችሁ፣ ለምንድን ነው የሚወሰውሳችሁን ሰይጣን ካጠገባችሁ የማታረቁት? እንደ ቀልድ የጀመራችሁት ነገር ሲውል ሲያድር በራሳችሁ ላይ ይውል ያድርና ራሳችሁ እንድታጡ ምክንያት ይሆናል። የራሳችሁ ቀልብ ማለት ነው። ስለዚህ ለቀልድም ይሁን ለእውነትም ይሁን ራስ ማጥፋት የሚባለውን ነገር ከአእምሯችሁ አውጡ። በተደጋጋሚ ነው እንደዚህ የምለው፣ በተደጋጋሚ የሚጻፈው ይሄው ስለሆነ ማለት ነው። ስለዚህ እባካችሁን ራስ ማጥፋት ቀልድ አይደለም። ወንድ ቢሄድ ወንድ ይመጣል፣ ሴት ብትሄድ ሴት ትመጣለች። ትናንትን ተማሩበት እንጂ ትናንትን አትማረሩበት። ከትናንት ያልተማረ ሰው ዛሬን አይኖርም። ስለዚህ ትናንት ካሳለፋችሁ፣ ትናንት ከጎዳችሁ ሰው ለነገ ትምህርት ውሰዱበት። እወዳችኋለሁ። አካውንቴን ኮፒ ሊንክ ሸር ሪፖስት አድርጉልኝ፣ ፎሎም አድርጉኝ።